سلام تنا يستلين بكرستوس يسوع سيتو دداشو ود تملكاشو شاشين عندمن كرماتشو عندمن عمشاشو كإيفانجيليكال تلفزيون ميتال لفون قداشين اتسنيوم سامن تايز كجيتاشين إذن كربنا بزاريو كجيتاشين إذن كربنا وندماتشين مجابي دسالين أببنا ومجابي دسالين أببا يمسالو تكرستوس بيتو كريستيان بريزيدنت هونو بماجل جلاي جينيالو كساتشو كاريو رزم يالو بزياتو وكالن تمرتي بيتم باند تمرتي بيتو استمرانال انجليزاري سلا بيتا كريستياني تو كتاي انداند نگرو چين بمانسات عبرن نجوا واتالن جزيون ساوتو بيرو درسمتي چي كرسو غارن دو وياي سلا فاقادو لنجي تاي باركوت سلا انتو تاو ساقنال انتو لبن انتو يال نكتلالن نا نيما مساقنالو نانتا فاقادن يونا چلمتاچو እንግዲህ መልካም ጊዜ ይኖራል ብዬ ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ መጋቢ ደሳለኝ እስቲ ስለ መሰረተ ክርስቶስ ቤተክርስቲያን አመሰራረት ንገረን። ከተመሰረተሽ ምን ያህል ጊዜ ሆነ? እሺ አመሰግናለሁ። እንግዲህ መሰረተ ክርስቶስ ቤተክርስቲያን በኢትዮጵያ ውስጥ መጀመሪያ ከተመሰረቱ አንጋፋ ቤተ እምነቶች አንዷ ነች። ከመካነ ኢየሱስና ከቃለ ሕይወት ቀጥሎ በሶስተኛ ደረጃ ከገነት ቤተክርስቲያን ጋር በአንድ ዘመን የተመሰረተ። ስለዚህ የዛሬ 73 ዓመተ ምህረት በ1943 ዓመተ ምህረት የተመሰረተች ቤተክርስቲያን ነች። ከተመሰረተችበት ጊዜ አንስቶ እንግዲህ ማህበራዊና መንፈሳዊ አገልግሎቶችን ጎን ለጎን እየሰጠች ያለች አሁንም ያደረገች የምትገኝ ቤተክርስቲያን ነች። ይሄን ነው እንግዲህ ማለት እንቻል። አዎ በተለይ አመሰራረቷ ከሜኖናይት ሚሽን ጋር የተገናኘ እንደሆነ ይታወቃልና እንዴት ነው አሁን ወዳላት ሲያሜ ወደ ኢትዮጵያ ሲያሜ እንዴት ተቀየረ? ከነሱስ በምን ምክንያት ነው ልዩነት የተፈጠረው? ልዩነት አልተፈጠረም። ከስም ነው የተለየ ነው። እንግዲህ ታሪኩ ሰፊ ነው። እኔ ከወረቀትና ከሰማሁት ነው መናገር የምችለው ምክንያቱም በወቅቱ ያልነበርኩ ሰው ስለሆንኩ። በአጠቃላይ ግን መኖናይት ሚሽን የሚባል እና ከመኖናይት ቤተክርስቲያኖች የተውጣጣ ደግሞ የእርዳታ እና ተራድኦ ድርጅት ጋር በጋራ ሆነው ከጣሊያን ጦርነት ወረራ በኋላ ወይም ከሁለተኛ ዓለም ጦርነት በኋላ በኢትዮጵያ ውስጥ ያለውን ችግር ለመርዳት በመግቢ ሂል እናም ደግሞ በተለያዩ ማህበራዊ ጉዳዮች ለመርዳት ከአሜሪካን በባህር አልባ 3 ወር ታጉዘው እዚህ እንደደረሱ ታሪክ ድርሳናት ይናገራል። እንግዲህ እነዚህ ሰዎች በቁርጠኝነት ወደ ምስራቁ የሀገራችን ክፍል ከአዳማ ጀምሮ እስከ ሐረር ድረስ የባቡር ሐዲዱን ተከትለው እዛ እንደሰፈሩና ለማህበረሰቡ አገልግሎት ሲሰጡ እንደነበረ ታሪክ ይናገራል። እንግዲህ መኖናይቶች ከሉተር በኋላ ይሄ ተአድሶ ጥልቅ ተአድሶ መሆን አለበት፣ መሰረታችን መጽሐፍ ቅዱስ መሆን አለበት፣ መጽሐፍ ቅዱስ ደግሞ በህይወታችን መተግበር አለበት። በተለይ ማቴዎስ 5 6 እና 7 የተራራ ስብከት ብለን የምናቀውን ክፍል በህይወታችን መገለጥ አለበት ብሎ የሚያምኑ ስለዚህ ከካቶሊክ ከወጣን አይቀር ተሐድሶ ማለታችን ካልቀረ ተሐድሶ ራዲካል መሆን አለበት፣ በጣም ፍጹም መሆን አለበት ብለው የሚያምኑ በጦርነት የማያምኑ በግጭት የማያምኑ ከመሆናቸው ጋር ተያይዞ በጣም ኮንሰርቫቲቭ ተብሎ ይጠራሉ። ከዚህ አንጻር ከመንግስት ጋር በቀጥታ መጋፈጥን አይፈልጉም፣ ፖለቲካ ውስጥ መካፈልን አይፈልጉም። ይልቁኑ መንግስትን መኮነን ሲፈልጉ የሚያረጉት መንግስት ያላደረጋቸው ነገሮች በተግባር በማሳየት በመልካም ነገር መንግስት ላይ ተጽኖ ማምጣት ነው የሚፈልጉት። በየትኛው ማገር የሚኖሩ መኖናይት የሚባሉ በዚህ አይነት ነገር ነው የሚታወቁት። ለምሳሌ ሐረር ድረዳዋ አካባቢ ደደር ትምህርት ቤት የሌለበት ፈጽሞ ትምህርት ቤት የማይታሰብበት ገጠር ውስጥ ገብተው ሆስፒታል በመክፈት የጤና ክሊኒኮችን በመክፈት ሐኪሞችን በመመደብ በዚሁ ልክ ደግሞ ትምህርት ቤቶችን በመክፈት የደሃ ልጆች ያለ ክፍያ እንዲማሩ በማድረግ አዲስ አበባ ከተማ ውስጥ
እና ደግሞ ከማህበረሰቡ የተገለሉ የሚባሉ አይነ ስውራንን አካል ጉዳተኞችን በመሰብሰብ ካልተሳስጋት ምናልባት የመጀመሪያው የአይነ ስውራን ትምህርት ቤት ካሳንቺስ ውስጥ በመኑናይቶች የተከፈተ ነበር። ከዚህም ጎን ለጎን ቤተ መጻሕፍቶችን በመክፈት ማህበራዊ አገልግሎት ሰው በንቃተ ህሊና ያደገ የበለጠገ እንዲሆን ትልቅ አስተዋጽኦ የሚያደርጉ በዚህ መንግዲ መንግስት ያልቻላቸውን መንግስት ማድረግ ያልፈለጋቸውን መንግስት በአንድም በሌላም ያገለላቸው ንብረሰብ ክፍሎች በማገልገል ይሄንን ማድረግ ነበረብህ ብሎ የሚኮንኑ የእምነት አቋም የሚያራምዱ ናቸውና እንግዲህ ከቤተክርስቲያናችን ጋር ሲመሰረት ጀምሮ ተጽኖ አላመጡ በተለይ አዳማ አካባቢ ያኔ ናዝሬት ይባል የነበረው ከተለያዩ ብሔረሰቦች የተውጣጡ ሰዎች ናቸው የመጀመሪያ ጊዜ ተጠመቁት። 10 ሰዎች 7 ወንዶችና 3 ሴቶች ከደቡብ አለ ከኦሮሚያ አለ ከአማራ አለ ከጉራጌ አለ እና ከሁሉም የብሔረሰብ ክፍል በሚባል ደረጃ ተጠማቂዎቹ 10 ናቸው እና በዛ ነው የተመሰረተችው ቤተክርስቲያኗ። እንግዲህ አዳማ አካባቢ ምቹ ስላልነበረ እዚህ አዲስ አበባ ጉለሌ አካባቢ አንድ ሚሽነሪ ቤት መጥተው በሱ ቤት ውስጥ እንደተጠመቁ ነው ድርሳናት የሚናገሩትና እንግዲህ የመሰረተ ክርስቶስ እርሾ የሚባሉ እነዚህ 10 አማኝ ተጠማቂዎች ናቸው ማለት ነውና ወደ ስሙ ለመምጣት እንግዲህ ያደገ ሲሄድ ወንጂሻ አካባቢ ትልቅ ቤተክርስቲያን እንስራሉ። እንግዲህ በዛን ጊዜ 150 የሚፈጅ በጣም ትልቅ የተባለ 150 ሰው የሚፈጅ ትልቅ አዳራሽ ለመስራት ወሰኑ። ይሄን የወሰኑት ከሚስዮናውያን ግቢ ወጥተን በራሳችን በሀገራችን ባህልና ወግ ማምለክ አለብን የሚልም ቁርጠኝነት እንዳላቸው አንዳንድ ጽሑፎች ያሳያሉ። ስለዚህ ሚሽነሪዎችም አይ አትወጡም አላላቸውም በቋንቋቸው አታመልኩም አላላቸውም እና ይልቁኑ ቤቱን ስሩ ብለው 150 የሚፈጅ ወንጂሻው አካባቢ ተሰራ። እንግዲህ መጀመሪያው ጸሎት የሚባለው እሱ ነው። እና ይሄ ያደገ ሲሄድ የሀገሬው ተወላጆች ወይም ኢትዮጵያውያን የሆኑ አማኞች በጋራ የመሰብሰብ ከነሱ ጋርም የመሰብሰብ ልምድ እንደቀጠለ እንደሄደ ታሪክ ይናገራል። ከዛ በኋላ ነገሩን ለማሳጠር 1955 ተጀምሮ 1956 አካባቢ ይሄ ስም እንዲሆን ጸደቀ ማለት ነው። መሰረተ ክርስቶስ የሚባለው እንግዲህ እዚህ ላይ የሚነሳው አሁን የቤተክርስቲያን ሲያሜ በአብዛኛው 2 ወይም 3 ነው። አንደኛው እንትና ኢንተርናሽናል ቤተክርስቲያን የሚባል፣ ሌላ ደግሞ የኢትዮጵያ እንደዚህ ቤተክርስቲያን የሚባል፣ ሌላው ደግሞ የኢትዮጵያም ኢንተርናሽናል ምሳሌ እንደ መሰረተ ክርስቶስ ቤተክርስቲያን የሚባል። ይሄ እንግዲህ ብዙ መላምቶችን ማንሳት ይቻላል። በአምሮአቸው ውስጥ ምን ነበር የሚለውን መገምገም ቢቻልም ነገር ግን ከጽሁፎቹ እንደሚነረዳው 6 የሚያክሉ አማራጭ ስሞች ቀርበው ነበር። መኖናይት ማህበር፣ መኖናይት መሰረተ ክርስቶስ ቤተክርስቲያን እንደዚህ የሚሉ 6 ተላዩ ነገሮች ቀርበው ነበርና ከነዚህ 6ቱ ሲመረጥ መሰረተ ክርስቶስ ቤተክርስቲያን የሚለው ተመረጠ። አንደኛው መኖናይት የሚለው መኖ ሳይመን የሚባል ቄስ፣ የካቶሊክ ቄስ የነበሩ ለመኖናይት መመስረት ምክንያት የሆኑ ሰው እና መኖናይት የተባሉት የመኖ ሳይመን ተከታይ ናችሁ በማለት ነው መኖናይት የተባሉት። ስለዚህ እኚህ ቄስ በጣም የተሰጡ በጣም ቃሉን የሚያነቡ ቀደም እንዳልኩት ሌሎች ማህበራዊ አገልግሎት ውስጥ በብዛት የማይሳተፉ ነገር ግን ደሃን ለመርዳት ትክክለኛ አቋም የነበራቸውና ለጌታ የሚኖሩ መነኩሴ ነበሩ። እኚህ መነኩሴ ወይም ቄስ የአንደኛ ቆሮንቶስ ምዕራፍ 3 11ን በጣም ይወዱት እንደነበረ የህይወታቸው አቋም አድርገው ይይዙት እንደነበረ ይታመናል። ይሄም ከተመሰረተው በቀር ሌላ መሰረት የለም ይሄም ኢየሱስ ክርስቶስ ነው የሚል በሱ ላይ ተመስርታቸዋል የሚል። ስለዚህ ይሄንን ያውቁ ነበር የኛ ሰዎች።
ያችን ጥቅስ መውሰድ አለብን ብለው ስለዚህ የቤተክርስቲያን ተስም የተመሰረተው በአንደኛ ቆሮንቶስ ምዕራፍ 3 11 ላይ ባለው ክፍል መሰረታችን ክርስቶስ ነው በክርስቶስ ላይ ተመስርተናል የሚለው ስም ተወሰደ ማለት ነው። በሌላ ግን ጥያቄ የሚነሳው ሌሎች መኖናይት ቤተክርስቲያናት የካናዳ መኖናይት ይባላል የኬንያ መኖናይት ይባላል መኖናይት ቸርችስ ዩኤስኤ ይባላል መኖናይት አይቀርም የኛ ጋር ለምን ቀረ የሚለው ሌላ ጥያቄ መነሳት ያለበት ነው። እንግዲህ ይሄ ሲነሳ የኛ ብቻ ሳይሆን ለምሳሌ ሉተራን የሆኑ ሉተራን የሚባሉ አይደሉም በአብዛኛው ባፕቲስት መጥመቂያን የሆኑ መጥመቂያን የራሳቸውን ስም ሀገራዊ ስም ማውጣቱ ምናልባትም ኢትዮጵያዊነት አለ አይደለም ይሄ የፓትሪዮቲዝም ኢንዲኬሽን አለው ይያስባለው ምክንያቱም ሌሎች ሀገሮች ሚሽነሪዎቹ ያጡላቸው ነው የሚቀበሉት እዚህ ግን አይ የራሳችን መሰረተ ክርስቶስ ማለት ምን ማለት እንደሆነ ሚሽነሪዎቹ አይገባቸው ምክንያቱም ቋንቋም ስለማይችሉ ስለዚህ በራስ የመተማመን ጉልበት ነው የሚያመለክተው ለማለት ነው በዚያ አጋጣሚና እንግዲህ ያ ብቻ አይደለም ሚሽነሪዎቹን ደግሞ ፍቃደኛ ሆነው እናንተ ምሩ እናንተ ራሳችሁን ስም ሰይሙ ማለታቸው ምክንያቱም ገንዘብ ከነሱ አመራር ከነሱ ዕውቀት ከነሱ ስለነበረ ይሄንን መፍቀዳቸው በጣም ቀለል ያለ የሊደርሺፕ ያመራር ለውጥ ማድረጋቸው ሊመሰገኑ የሚገባ ጉዳይ እንደሆነ ማሰብ ይቻላልና በአጠቃላይ ስሙ በዚህ ነው የወጣው ማለት ነው። መልካም ነው ሰፊ ዝርዝር ሐሳብ ነው የሰጠህን። ስለ ሜኖናይት ሲነሳ ስለ መሰረተ ክርስቶስ ሲነሳ በተለይ በቀደሙት ዓመታት በአጼው ዘመን በአጼ ኃይለ ሥላሴ ጊዜ በተለይ የሚነሳ አንድ ተቋም አለ የናዝሬት መጽሐፍ ቅዱስ አካዳሚ እንዲሁም ደግሞ ሜኖ ቡክ ስቶር የሚባል አለ ኦሎምፒያ አካባቢ እዚሁ ለዚህ ቢሮ ቅርብ የሆነች ደግሞ የመሰረተ ክርስቶስ ቤተክርስቲያን አለች። እስኪ ስለነኛ ተቋማት እስቲ እንገሩን። እንግዲህ እነዚህ ብቻ አይደሉም። በደኖ ላይ ትምህርት ቤት ነበረ፣ ጤና ተቋም ነበረ፣ ድሬዳዋ ላይ ድሬሲንግ ስኩል ነበረ፣ እዚህ ካሳንቺስ ላይ ሜኖ ቡክ ሳይመን ሜኖ ቡክ ስቶር ነበረ፣ የአይነ ስውራን ትምህርት ቤት ነበረ። የት አካባቢ? ካሳንቺስ ነበረ። እሱ እንኳ በክራይ ይመስለኛል። ሜኖ ግን የሜኖ ናይቶቹ ነበረ። አሁንም መረጃዎች አሉ። እዚህ ኦሎምፒያ ጸሎት ቤት ነበረ። እንግዲህ በአጠቃላይ እነዚህ ሁለት ጎራ አላቸው። አንዳንድ ሰዎች ሚሽነሪዎቹ ለመንግስት ተሳልፎ ሰጥተዋል የሚሉ አሉ። አንዳንዶቹ ደግሞ አይ አይደለም የሚሉ አሉ። ሁለት ናቸው አይነታቸው። ለምሳሌ የመጽሐፍ ቅዱስ አካዳሚ የሚባለው ወይ መጽሐፍ ቅዱስ ትምህርት ቤት የሚባለው ወይም የናዝሬት መጽሐፍ ቅዱስ አካዳሚ የሚባል የነበረው መደበኛ ትምህርት ቤት የሚያስተምር ነው። መጽሐፍ ቅዱስ አንድ ኮርስ ሆኖ ሙስሊሞች፣ ክርስቲያኖች፣ ኦርቶዶክሳውያን ሁሉም ገብተው የሚማሩበት። አሁን ትልልቅ ቦታ ያሉ ሰዎች፣ ፖለቲከኞች የተማሩበት ትምህርት ቤት ነው። ምክንያቱም ዛሬ አዳሪ ትምህርት ቤት የሚባለው እንደሚባለው በጣም የታወቀ ትክክለኛ የሆነ ትምህርት የሚሰጥ እና ጥራት ያለው ትምህርት የሚሰጥ ትምህርት ቤት ነበር። ነገር ግን ይሄንን ትምህርት ቤት በቤተክርስቲያኗ አማኞች የሚመራ ለቤተክርስቲያኗ ተላልፎ የተሰጠ ነው። ነገር ግን ደርግ እዚህ ብቻ ሳይሆን አምስት የሚያክሉ ወንጂ ገፈርስ አካባቢ ያሉ መሰረተ ክርስቶስ ትምህርት ቤት የሚባሉትም በጠቅላላ በአንድ ቀን ጀንበር ነው ያደረሳቸው። ስለዚህ እነዚህ በህጋዊ መንገድ ለመንግስት ተላልፎ የተሰጡ አይደሉም። ለምሳሌ የአዳማ ሆስፒታልን በሚመለከት አዳማ ሆስፒታል የጥይት መዳመጫ እንትን ነበር። እሱን ከመንግስት የጥይት መዳመጫ ነበር ነበር። አዎ። ከዛ ወስደው አሰረተው። እሱም የመሰረተ ክርስቶስ ነበር። አዎ። እሱን ግን አግባብ ባለው መንገድ ለመንግስት አስረክቧል። ስለዚህ እሱን አሁን መጠየቅ አንችልም። ምክንያቱም ህጋዊ በሆነ መንገድ ለመንግስት አሳልፎ ስለሰጡ። እዛ ብቻ ሳይሆን ደደር ያለውን ድሬዳዋ ያለውንም በዚህ መንገድ ነው የተሰጠው። ከዛ ውጪ እኛም እኮ እንደ መሰረተ ክርስቶስ ቤተክርስቲያን ምስራቅ ሸዋ ምዕራብ ሸዋ ላይ ወደ 8 የሚሆኑ ትምህርት ቤቶችን በልማት ድርጅታችን በኩል አሰርተን አስተምረን እስከ 8ኛ አድርሰን ራሳቸውን ከቻሉ በኋላ ለመንግስት አስረክበን እኮ ይወጣናቸዋል። መቼ?
ይሄ በ1990ዎቹ ማለት ነው 97 98 አካባቢ ከደርግ በኋላ ከደርግ በኋላ ምክንያቱም ይሄ አግባብ ያለው ሰው ስለሆነ ማህበራዊ አገልግሎት ለመስጠት ነው እንጂ የኛ ለማድረግ ስላልሆነ ሰተን ወጣናቸው አሉ። ነገር ግን መከላከል የሌለበት የመጽሐፍ ቅዱስ አካዳሚ የሚባለው ህጋዊ በሆነ መንገድ ለመንግስት ተላልፎ አልተሰጠም። በግድ ነው የተቀማነው። እዚህም ኦሎምፒያ አካባቢ ያለው የኦሎምፒያ ጸሎት ቤት የሚባለው በመሰረተ ክርስቶስ ቤተክርስቲያን 1953 ተጀምሮ 54 እና 55 ያለቀው እና ከዛ በኋላ ለብዙ ክርስቲያኖች በጌታ ለመጽናት እና ደግሞ በቤተክርስቲያናችን በአዲስ አበባ ከተማ ውስጥ በዋና ከተማው የመጀመሪያው ጸሎት ቤት የሆነው የኦሎምፒያ ጸሎት ቤት ይሄ 1974 ዓመተ ምህረት በደርግ መንግስት ነው የተወረሰው። በአንድ ደብዳቤ ተወስኖ አይደለም፣ በአዋጅ አይደለም፣ መንግስት ስላልፈለገው ብቻ ነው የተወረሰው። እንግዲህ ከዛ በኋላ ብዙ ነገሮች ተደርገዋል። ነገር ግን ወስዶ ብቻ አልቀረም ደርግ። እንግዲህ በወቅቱ የነበረው ጸሎት ቤት በአንድ በኩል አለ 3008 ካሬ ስለነበረ፣ በአንድ በኩል ደግሞ የመዋለ ህፃንና የኤሌመንተሪ ስኩል ነበር። ኤሌመንተሪ ስኩሉ እዚህ አካባቢ ያሉ የደሃ ልጆችን እዚህ ገብቶ በነፃ እንዲማሩ ከማድረግ አንጻር የተሰራ ነው። ያ ብቻ አይደለም። ከዚህ ጸሎት ቤት ከዚህ ቢሮ ተነስተው እስከ ደምበል ድረስ ያለችውን አጭር መንገድ ለመጀመሪያ ጊዜ በአስፋልት ተሰራው። በወቅቱ ወደ 30 ሺህ ብር ወጪ አድርጎ የሰራው መኖናይት ሚሽን ነው። ያንን መካድ አይቻልም ታሪክ ስለሆነ። ከዚህ በተጨማሪ ይሄንን ጸሎት ቤት ስናደርግ ማህበረሰቡ እዚህ አካባቢ ያሉ ማህበረሰብ በተቸገረ ጊዜ አቅም በፈቀደ መንገድ ሲደርሷቸው እንደነበረ ሲያግዟቸው እንደነበረ የታሪክ ድርሳናት ይናገራሉ። እንግዲህ ከ1974 ጀምሮ ጸሎት ቤቱ ሲዘጋ ቤተክርስቲያን ዝም ብላ አልተቀመጠችም። ተቻላትን ነገር አድርጋለች። ነገር ግን መሪዎቹ እስር ቤት ስለተጣሉ አንዳንዶቹ 8 ዓመት፣ አንዳንዶቹ 4 ዓመት፣ አንዳንዶቹ 2 ዓመት ስለታሰሩ በወቅቱ አግባብ ባለው መንገድ መጠየቅም አይቻልም። ከዛ ውጭም ደግሞ የተደረገ ነገር አልነበረም። እንግዲህ ይሄ ደርግ ሲወድቅ አንዱ ተስፋ ያደረግ ነው። ደርግ ከኛ ነጥቆ ትምህርት ቤቱን የአብዮት እርምጃ ብሎ አብዮት እርምጃ ወስዷል በማለት ማለት ነው። ያ የሚያሳዝነው እስከዛሬም ድረስ የአብዮት እርምጃ ተብሎ መቅረቱ ይሄ ለእኛ ከስድብ ያለፈ አሁንም ደርግ በህይወት እንዳለ የሚያሳይ የሚያመላክት ነገር ነው። እኔ ለመንግስትም ስድብ ነው ብዬ ነው የማስበው። ስለዚህ ይህንን ደርግ ወድቆ ኢህአዴግ ሲመጣ ይህንን ጸሎት ቤት እንዲመለስልን ጠየቅን። በወቅቱ ይህንን የትምህርት ቤቱን ጉዳይ እናወራለን፣ በንግግር እንፈታለን፣ ጸሎት ቤቱን ግን አመልኩበት ተብሎ ከ1987 ጀምሮ 85 አካባቢ ጀምሮ እሁድና ቅዳሜ ስናመልክ ዘግተን ከፍተን የራሳችን አድርገን ስናመልክበት ነበር። ነገር ግን ኃላፊዎቹ ሲቀያየሩ ጸሎት ቤቱ ቀርቶ ትምህርት ቤት ብቻ እንዲሆን በመወሰን በህገ መንግስቱ ደግሞ ሲጸድቅ ጸሎት ቤትና ወይም የሃይማኖት ተቋምና ትምህርት ቤት መለየት አለባቸው የሚል 92 ላይ የተጻፈ ስላለ ወይም በአንቀጽ 92 ላይ የተጻፈ ስላለ 87 በወጣው ህገ መንግስት ማለት ነው። ከዛ የተነሳ አይ ከዚህ መራቅ አለባቸው ተባለ። ከዛ በደብዳቤ የአዲስ አበባ ከተማ መስተዳደር ትምህርት ቢሮ ከዚሁ እንዲወጡልን አለ። ከዛ ወጣን። እንግዲህ የፕራይቬታይዜሽን ኤጀንሲ ጣልቃ ገብቶ ነበረ። በኋላ ፖለቲካዊ ውሳኔ ወስነው እንደዚህና እንደዚህ አድርጉ አሉን። አይ እኛ ይሄ ቤት የእኛ ታሪክ ነው። ቤት ብቻ አይደለም፣ ጸሎት ብቻ አይደለም፣ ጸሎት ቤት ብቻ አይደለም፣ ታሪካችን ነው። በአዲስ አበባ ከተማ የመጀመሪያው ጸሎት ቤት ነው። ስለዚህ እዚህ ውስጥ የተዳሩ ሰዎች አሉ፣ ታሪካቸው ነው። እዚህ ውስጥ የተጠመቁ ሰዎች አሉ፣ ጌታን ያወቁ ሰዎች አሉ። ከዛም ባሻገር ደግሞ ለቤተክርስቲያን ቅርሷ ነው። ለቤተክርስቲያን ብቻ ደግሞ አይደለም፣ ለመንግስትም ቅርስ ነው። ላለፉት 40 ወይም 50 ዓመታት ጸሎት ቤት የተሰራበት መንገድ ለአዲሱ ትውልድ አዲስ ነገር ነው፣ ቅርስ ነው። ስለዚህ ይህንን ቤት መልሱልን ብለን ተደጋጋሚ ጊዜ ሄድን፣ አልተሰማንም። ፍርድ ቤትም ጉዳዩ ደረሰ። ጉዳዩን ፍርድ ቤት ካደረስን በኋላ ለትምህርት ቢሮ ይሄ ጉዳይ ይቁምልን ብለን ለትምህርት ቢሮ ማገጃ ወጣን። ማገጃው እያለ
ما جاونا باكنا ميل تفتو فوق سروبت مالك سلازي هي قداي ينيان ينيان مكل كلاچن بيچا سايون هيج ماي سرابت هاجر بوهونو نو مياساغا فرد بيت يمايسمابت هاجر ماججا لغلسب يميون يميسرا لمنغست اكالات يميون يمايسرابت هاجر مگنباتو نبر بتام ياساغاي نبر مكنياتوم እቺ ብቻ አይደለም ጸሎት ቤታችን በጣም ብዙ ጸሎት ቤቶች አሉ። ህግ የማይሰራ ከሆነ ግን ነኝ ጸሎት ቤቶቻችን ዋስትና የለንም ማለት ነው። ለምንኖርበት ቤት ዋስትና የለንም ማለት ነው። ስለዚህ የህግ የበላይነት ለሁላችንም ነው ጥቅሙ ብለናልን አባካና የሚል ጠፋ። ዞሮ ዞሮ ግን ይሄንን ከመጠየቅ አንድም ጊዜ አልወዘንም። ተደጋጋሚ ጊዜን ጠይቅ ነበር። ከዛ የተነሳ 2009 ላይ የአዲስ አበባ ከተማ አስተዳደር ከንቲባ በፍትህ ቢሮ የሚመራ አንድ ቲም አቋቋመ። ይሄ ቲም ከሃይማኖት ተቋማት ጋር የመልካም አስተዳደርን በሚመለከት የሚያጣራ ቲም ነው። 15 ኮሚቴ አባላት ያሉበት ይሄ ቲም ተቋቁሞ ምንድነው ችግሩ የሚለውን ለማጥናት እና ለማጥራት መረጃዎችን ማስረጃዎችን ጠየቀ። እያንዳንዱ ማስረጃ ከነካርታው የተጻፈልን ደብዳቤ ከፈልንበትን ጉዳይ ሁሉ አቀረብን። ካቀረብን በኋላ ይሄን ማስረጃ አይቶ ለይሄንን ኮሚቴ ላቋቋሙ አካል ለከንቲባው የመሰረተ ክሶት ቤተክርስቲያን ጉዳይ ከጥንት ጀምሮ ቃል በቃል ነው ከጥንት ጀምሮ ከንጉሱ ጀምሮ የቤተክርስቲያኗ ስለመሆኑ ማስረጃዎች ያመለክታሉ። ስለዚህ ለጠቅላይ ሚኒስቴር ቀርቦ ውሳኔ እንዲሰጥበት የውሳኔ ሐሳብ አቅርቦ ዶክመንቱን አስረክቧል። ይሄን በግልባጭ ለኛ እንድናውቀው አድርጓል። ያ ኮሚቴ በሃይማኖት ተቋማት ጉባኤ በኩል ለኛ እንድናውቀው አድርጓል። በዚህ ምክንያት እንግዲህ ይሄ ጉዳይ በእናንተ ተቋቁሞ መልካም አስተዳደር ለማስፈን የሕግ በላይነትን ለማስፈን ይሄንን ካደረጋችሁ አስፈጽሙ ያቋቋማችኋቸው ኮሚቴዎች እንዲህ ብሏል ብለን በወቅቱ ለነበረው ጠቅላይ ሚኒስቴር ኃይለ ማርያም ደሳለኝ አቀረበ። እና እንግዲህ እሳቸው ለማግኘት እድል አልነበረም። ነገር ግን ቢሮአቸው ተደጋጋሚ ጊዜ ከፍተን ደብዳቤ አስቀብጠናል። ነገር ግን አባካና የሚል የለም። የሆነ ሆኖ ግን እኛ መግባት አለበት ማስወሰን ያለበት ወይ መወሰን ያለበት የከተማው አስተዳደር ነበር። ምክንያቱም የከተማ አስተዳደር ነው ያቋቋመው ኮሚቴን ውሳኔ ሐሳብ ወስዷል። በተገኘው ውሳኔ ሐሳብ ሌላ ፋርዘ ጥናት ካስፈለገው ማጥራት ነበረበት። ነገር ግን ጥናትም ሳያረግ መልስም ሳይሰጥ ማባበያ አይነት ነገር ነው ይሄ። ይሄ በበደል ላይ በበደል ማድረግ ማለት ነው። በቁስላችን ላይ እንጨት እንደመስደድ ነው። አይሆንም ህግ አይፈቅድም ብሎ አንድ ጉዳይ ነው። ህግን ለማክበር በህጉ መሰረት ውሳኔ ለመስጠት ኮሚቴ ካቋቋመ በኋላ የኮሚቴውን ውሳኔ ወዲያ ብሎ እኛን ማንገላታት በእውነት ተገቢና አስፈላጊ አይደለም። ስለዚህ ይሄ ጉዳይ እስከዛሬ ድረስ ይጓተታል። ከዛም በኋላ እንግዲህ የከተማ አስተዳደሩ ከንቲባዎች ይቀያየሩ ለአንድም ሰው ሳን ነገር በአንዳንዶቹን በአካል አግኝተን ሳን ነገራቸው የቀረንበት ጉዳይ አልነበር። በቅርቡ ተከበሩ የከተማችን ከንቲባ ወይዘሮ አዳነች አቤቤን በአካል አግኝተን የከተማው የከንቲባ ጽፈት ቤት ኃላፊ በአካል መጥተው አቶ ጥላሁን እዚህ አይተው እና ጉዳዩን እያንዳንዱ ነገር አስረክበን ጽፈት ቤታቸው ገቢ አድርገናል። ከዛም ባለፈ እንግዲህ ጠቅላይ ሚኒስቴር ጽፈት ቤትም በአካል ቀርበን አስቀብተናል። በቅርቡ ደግሞ ምን ሰማው አይ የከተማ አስተዳደሩ ይሄን እኛን አይመለከተም ጠቅላይ ሚኒስቴር ጽፈት ቤት ነው ይላል። ጠቅላይ ሚኒስቴር ጽፈት ቤት ኃላፊ ጋር ሄደን ደግሞ ስንጠይቅ ይሄ ጉዳይ የኛ አይደለም የከተማ ከንቲባው ኃላፊነት ነው ይለናል። በእውነት ፍትህ ሲጠፋ ሁሉም ነገር ይጠፋል። ፍትህ ማለት ተስፋ ነው። ፍትህ ማለት መከባበር ነው። ፍትህ ማለት የህግ የበላይነት ነው። ስለዚህ ፍትህ በጠፋበት ሀገር መኖር በራሱ ተስፋ ቢስ ያደርጋል። አይሆንም ማለት ህግን ጠቅሰ ወይም በጉልበት ነው ብለ ማለት ደርግን እኮ አልጠየቅንም። ምክንያቱም በጉልበት ስለወሰደ ላለመሞት ብለ አልጠየቅንም። ጉልበተኛ ስለነበረ አልጠየቅንም። ህግ አለ ብለህ ፍትህ አለ ብለህ ፍትህውን ግን ተግባራዊ ማታረቅ ሆነ በጣም አስቸጋሪ ነገር ነውና በእውነት ከተማ አስተዳደሩ መንግስትም ቢሆን
ለምሳሌ በከተማ ተደረገው አንድ ሁለት ሶስት ቦታዎችን አግኝተናል። ይሄ ሰዮም ያስበል ላይሰጡ ይችላል። ነገር ግን ይሄ ጉዳይ ያንድ አጥቢያ ያንድ አከባቢ ይቻላል። የመሰረተ ክርስቶስ ቤተክርስቲያን ታሪክ ነው። በነገራችን ላይ በዚህ ቤት ያመልኩ የነበሩ ያገለግሉ የነበሩ አሁን ሞታፋፍ ላይ ያሉ አልጋ ቁራኛ ይሆኑ አካል ጉዳተኛ ይሆኑ እና ያረጁ ትልልቅ የሆኑ አባቶች እና እናቶች ባገኙን ቁጥር ሁሉ በእንባ ነው የሚያነቅሩ። ምክንያቱም ሌላው ቤት ቤት አይመስላቸው። እውነትም ነው ደግሞ ይሄ የመጀመሪያ ቆመኑ ጋር ተያይዘው ጸሎት ቤቱ ራሱ ጸሎት ቤት ነው እንጂ ሌላ ነገር አይደለም። ነገር ግን አሁን ትምህርት ቤቱ የስፖርት ቤት አድርጎ የስፖርት መጫወቻ ሆኗል። ወንበሩ እንዳለ ሆኖ ራሱ ጸሎት ቤቱ ጸሎት ቤቱ። ስለዚህ ይሄ አፍ ቢኖረው ቢናገር በሚገባቸው ቋንቋ እኔ ስፖርት ቤት አይደለሁም ብሎ መናገር የሚችል ቤት ነው። እውነት ለመናገር ማለት ነው። እና ሌሎች ነገሮችን በድፍረት እያደረገ ያለ መንግስት ይህንን ነገር መመለስ ለምን እንዳቃተው አልገባኝም። ምናልባት እንደ ሌሎቹ ወጥተን መጮህ መረበሽ አንችልም እንጂ ይቀራው ይቀራል እንጂ መረበሽ አንችልም። መረበሽ ግን ህጋዊ ነው ብለን አናምንም፣ ትክክል ነው ብለንም አናምንም። መረበሽ ስለማንችል አይደለም፣ እኛ ጋር የሚረብሹ ሰዎች ስለማይኖሩ አይደለም፣ ማስረበሽ ከባድ ስለሆነ አይደለም፣ ማንነታችን አይደለም፣ ፍላጎታችንም አይደለም። የሚረብሹትንም እንዳይረብሹ ነው እናረጋው እንጂ እንዳይረብሹ እናረጋው። መንግስት ግን ዝም ያሉትንም መስማት አለበት፣ የማይጮሁ ድምጾችን መስማት አለበት፣ የማይናገሩ ጩኸቶችን መስማት መቻል አለበት። ፍትህ ማለት እሱ ነው። ፍትህ ማለት እኔ ስለጮኩ የምታረግልኝ ሳይሆን የማይሰማን ድምጽ ሰምተህ ማድረግ ነው። አግባብ ያለውን ህግን ተከትለህ ማድረግ ነው። እና በአግባቡ የተከለከለው ዝም ብሎ ሲጮህ ያለ ህግ የተሰጣቸው ግን በውሸት መንግስትን ሲያመሰግኑ እንሰማለን። ይሄ ለመንግስትም ጥሩ ነው ይላል። እንግዲህ ይሄንን ይመስላል የዛሬው ጉዳያችን። በሚቀጥለው ሳምንት ደግሞ ሌሎች ያልተመለሱ ከቤተክርስቲያን በሚያሳዝን ሁኔታ የተወረሱ ዛሬም ድረስ በእንጥልጥል የቆዩ ተቋማትን እንግዲህ እናነሳለን። ከኛ ጋር አብራችሁ ስለቆያችሁ ጌታ ይባርካችሁ። መልካም ቆይታ፣ መልካም ምሽት።